ሰላም ውድ የኢትዮቴክ JayP ቤተሰቦች እንዴት ናችሁ? ሁላችሁም ሰላም እንደቆያችሁኝ ተስፋ አደርጋለሁ። በባለፈው ቪዲዮ ላይ እያደረጋችሁልኝ በነበረ ድጋፍ ማበረታታት በጣም ላመሰግናችሁ ፈልጋለሁ። የዛሬ ቪዲዮ በቃሌ መሰረት አንቦክሲንግ ነው። አንቦክሲንጋችን ደግሞ ለእናንተ ዩቲዩበሮች ወይንም ኢቭን ቤታችሁ ላይ ቪዲዮ መስራት ለምትሰሩ ሰዎች በጣም አስፈላጊ ቪዲዮ ነው። ከዚህ በፊት በኢንስታግራም በኩል Amaha ይሄንን ጠይቀኝ ነበር። የጠየቀኝ እንግዲህ ስለ ᴑᴜᴜᴜᴜ መጀመሪያ የሰራሁት ቪዲዮ ባክግራውንድ ላይቲንጉን እንዴት እንዳመጣሁት ነው። ያመጣሁት በብዙ ላይቲንጎች ናቸው። አብዛኞቹ እኔ የምጠቀማቸው ስቱዲዮ ላይ ያሉት ላይት ግን ውድ ሳይሆኑ ብራንዳቸው ብዙ ሰው የማያውቀው ግን ኳሊቲያቸው በጣም ከጠበቅኩት በላይ የሆኑት Neewer ይባላልና ዛሬ አንቦክስ የምናደርገው የNeewer ላይት ሴት ነው። ወደዛ ከመግባታችን በፊት ግን ይሄ ቻናል ብዙ ጊዜ እንደነገርኳችሁ ከዚህ በፊት ከቪው ብዙ የሚያገኘው ገንዘብ የለም። ቻናሉን እያበረታቱ ያሉት ስፖንሰሮቻችን ናቸው። የዛሬ ቻናላችን እና የዚህን ቪዲዮ ስፖንሰር ያደረጉልን ስሙ ኦዲዮ ቦክስ ይባላል። ስሙ ኦዲዮ ቦክስ በጣም የወደድኩት አፕሊኬሽን ነው። የወደድኩት በብዙ ምክንያት ነው። አንደኛ እዚሁ ሀገር በቀል አፕሊኬሽን ስለሆነ ነው። ሁለተኛ ደግሞ ካያችሁ አንዳንድ ጊዜ የሆነ መጽሐፍ ይታተማል። ከዛው ላይ የታተሙት መጽሐፎቹ የዛ መጽሐፍ ርዕስ ካለቁ በኋላ እንደገና ላይ ታተም ይችላል። እንዲሁም ደግሞ የሚታተመው በደራሲው ገንዘብ ነው። ይሄ ትልቅ ችግር ይፈጥራል። ምክንያቱም ደራሲው መቼምስ መጽሐፉን የጻፈው ሰው እንዲያነባው እንዲያየው ስለሚፈልግ ነው። ያለውን መረጃ ብዙ ጊዜ መጠቀም አንችልም ግን ምክንያቱም መጽሐፉን ፈልገ ነው ወይ የሆነ ሰው ነግሮን አናገኝም። ስሙ ኦዲዮ ቦክስ በርካታ የኢትዮጵያ የተለያዩ ችሎታ ያላቸው ደራሲዎች ከፊክሽን ጀምሮ እስከ ሳይንቲፊክ መጽሐፍቶችን በኦዲዮ ቡክ ፎርማት ለናንተ የሚያቀርብ ነው። የዛሬ ስፖንሰራችንን ሳታመሰግኑ ይሄንን ቪዲዮ እንዳታልፉ ከታች ዲስክሪፕሽን ውስጥ ባስቀመጥኩላችሁ ሊንክ ለአይኦኤስም ለአንድሮይድ ዳውንሎድ ማድረግ ትችላላችሁ። እንዲሁም ደግሞ የኢትዮቴክ JayP ሌላ አካል ሌላ ፕሮግራም which is podcast ብዙዎቻችሁ አታውቁም ነበር ፖድካስት እንዳለኝ ግን ሳይበር ኢትዮጵያ ይባላል። ሳይበር ኢትዮጵያን እዛ አፕሊኬሽን ላይ ስሙ አፕ ላይ ማግኘት ትችላላችሁ። so thank you ስሙ አፕ ይሄን ቪዲዮ ስፖንሰር ስላደረጋችሁልን በጣም እናመሰግናለን። ወደ አንቦክሲንጉ እንሂድ። ካርቱኑን ስትመለከቱት ብዙም ስፔሻል የሆነ ነገር የለውም። እንደዚህ ነው የሚመጣው። ሺፒንግ ዲቴይሎች ምናምን አሉት። ሊንክ እና ፕራይስ መጠየቃችሁ አይቀርምና ሊንኩ ዲስክሪፕሽን ውስጥ አስቀምጥላችኋለሁ ከአማዞን። ቦክሱን እንክፈተውና ምን እንደሚመጣ አብረን እንይ። ሁለት ላይቶች ነው ያሉት። USB ናቸው። ብራይትነሳቸውንም እናያለን። አንደኛው ላይት ይሄ ነው። ዲፊውዘር አለው እንደምናየው። ኦኬ ቮልቴጁን እዚህ ጋር ይነገራል። እናውጣንን ዲፊውዘሩንም አብረን እናስገባ። በኋላች እንዳጠፋና መከራ እንዳታረገን። ሁለተኛው እዚህ ጋር አለ። ሴም ቲንግ እዚህ ጋር እንደምናየው ፓወር ኦን ኤንድ ኦፍ ማድረጊያ እንዲሁም ደግሞ መቀያየራ ወይም ብራይትነሱን መጨመሪያና መቀነሻ። የሆኑ ወረቀቶች አሉ እንደ ጄል አይነት ነገር አብሮት ይመጣል። እነዚህ ከለሩን የሚቀይሩ ናቸው። ለሁለቱም አለ ማለት ነው። ሁለት ቢጫ፣ ሁለት ቀይና ሁለት ሰማያዊ አብሮ መጥቷል። በጣም ጥሩ። ሌላ ነገር አለው መሰለኝ ከስር ስታንዶች አሉት። ኦኬ ላይቶቹ እዚህ ላይ ነው አታች የሚያደርጉት። አይ ቲንክ ይሄ ነገር ልክ እንደ ኦሲሞ ላይ እንደነበረው ኤክስቴንደር ነው ይሄ። ቁመት እንጨምርለት እንችላለን። ደስ ያለኝ ፓወር ሰፕላዩ ማንኛውም USB ስለሆነ
የሆነ ቦታ ከሄዳችሁ በፓወር ባንክም ፓወር ማድረግ ይቻላል ማለት ነው። እነዚህ ላይቶች ላይክ አውት ኦፍ ስቱዲዮ ሹት የምታደርጉ ከሆነ ለስትሪመሮችን በጣም አሪፍ ነው። ሌፍት እና ራይት ስላለው 3 ፖይንት ላይቲንግ አይነት ነገር ይኖረዋል ማለት ነው። ይሄ ደግሞ ፕላስቲክ ነው። ቢልድ ኳሊቲው ያን ያህል አይደለም፣ ግን ያው ለፕራይሱ ኤክስፔክት ከምናደርገው በላይ ነው። በዛውም ደግሞ ተጨማሪ ርዝመት ይሰጠናል ለመያዝ ከፈለግን። ኦኬ ሶ that's light number 1። ያው ተመሳሳይ ስለሆነ ሁለተኛውን አንቦክስ ማድረግ አያስፈልግም። ይሄም የሁለተኛው ሴት ነው። እነዚህ በጣም አሪፍ ኳሊቲ ናቸው። ብረት ነው። ይሄ ቦል ጆይንት ያው አንግል ልትሰጡት የምትፈልጉ ከሆነ ላይቱን አሪፍ ነው። ሶቺ ላይቷ ላይ ትታሰራለች። አንደኛው ላይት ላይ ያስራለን። እንደዚህ ያስረናት። ይሄን ትንሽ ዝቅ እናድርገውና እንደዚህ ማድረግ እንችላለን። ኦኬ ከዛ በኋላ እቺን እየተጠቀመን አጀስት ማድረግ እንችላለን። ፉሊ ዳውን ፖዚሽንም አለው። አፕ እያደረግንም ወደ ጎን እያለን ቦል ጆይንት አለው ማለት ነው። እቺ አሪፍ ነች። ዩዥሊ እቺ ነገር ለብቻ ለብቻ ነው የምትሸጠው። እስቲ ብራይትነሱን እንመልከት። ልክ ስንሰካው እዚህ ጋር ላይት ትሰጣለች ኢንዲኬተር። ኦኬ በጣም ብራይት ነው። ይሄ ማክሲመም ነው ወይስ? እስቲ በጣም ብራይት ነው እንደምታዩት። ይሄ በደንብ ላይት ያደርጋል። በጣም አሪፍ ነው። ፖርታብል ነው። ስፔሻሊ ከስቱዲዮ ውጪ ስትሄዱ ኦፍ ሳይት ሪከርድ የምታደርጉ ከሆነ ሆት ሹ ማውንትም አይነት ነገር ገዝታችሁ ካሜራችሁ ከላይ ወይንም ትራይፖዳችሁ ላይ የሆነ ቦታ ላይ አስይዛችሁት ላይቲንግ 2 ሲሆን ደግሞ ሰብጀክት ላይትም ይኖረዋል። በፓወር ባንክ ሁላ ፓወር መደረግ የሚችል ማለት ነው። የዛሬ አንቦክሲንግ ይህንን ይመስላል። እንደተለመደው ላይክ መግጨት እንዳትረሱ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቱን ተጭናችሁ ኦል የሚለውን ስትነኩት የዚህ ቤተሰብ አካል እንዲሁም ደግሞ ፈጥኖ ደራሽ ትሆናላችሁ ማለት ነው። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።